ሰላም ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው ኬሚስትሪ የትምህርት ቪዲዮ እየላችሁ የቀረብኩት ለ2016 ለኢትዮ ዩኒቨርሲቲ ኢንትራንስ ኤግዛሚኔሽን ለምትፈተኑ ተማሪዎች የሚሆን የኬሚስትሪ ሞዴል ኤግዛም ነው ማለት ነው። ይህ ሞዴል ኤግዛም ከግሬድ 9 እስከ ግሬድ 12 ያካተተ ስለሆነ ቤዝድ ኦን ኒው ካሪኩለም ማለት ነው። ስለዚህ ክፍል 1 ይዤላችሁ ቀርብ ያለው ካሁን በኋላ ተከታታይ የኬሚስትሪ ሞዴል ኤግዛሞች የምናይ ይሆናል ማለት ነው። ይሄ የመጀመሪያው ሞዴል ነው። ልክ እንደ ሞዴል 1 ተወስዱታላችሁ። ሁሉንም ዩኒቶች ያካተተ ኤክሴፕት ግሬድ 12 ላስት ዩኒት ከዛ በስተቀር ያሉትን ያካተተ ሞዴል ኤግዛም በተከታታይ ይዤላችሁ ቀርባለሁ ማለት ነው። ወደ መጀመሪያው ጥያቄ እንግባ። question number 1 a particular electromagnetic radiation with the wavelength of 200 nanometer A has higher frequency than radiation with the wavelength of 400 nanometer. B has greater energy per photon than does radiation with a wavelength of 100 nanometer. C has higher velocity or speed in vacuum than does radiation with 400 nanometer. D is the visible region of the spectrum ነው የሚጠየቀው። ስለዚህ ዌቭሌንግዝ ብቻ ተሰጥቷችሁ ሌላ ስለ ኢነርጂ ስለ ፍሪኩዌንሲ መጠየቅ ይችላል ማለት ነው። እና እናንተ መልሱን ይዩት የትኛው ምርጫ እንደሚሆን ራሳችሁ አስቡበት። ለዚህኛው ጥያቄ ፓውዝ እያደረጋችሁ ጥያቄውን መረዳት ትችላላችሁ ማለት ነው። እኔ ወደ መልሱ እንግባ። ኦኬ የተሰጠን ዌቭሌንግዝ ነው። ዌቭሌንግዝ 200 ናኖሜትር ሬዲዬሽን ተሰጥቶናል። ስለዚህ ስለ 200 ናኖሜትር ዌቭ ወይም ኤሌክትሮማግኔቲክ ሬዲዬሽን ዊዝ ዌቭሌንግዝ 200 ናኖሜትር ዌቭሌንግዙ 200 የሆነ ኤሌክትሮማግኔቲክ ሬዲዬሽን ቢሰጣችሁ ስለዚህ ትክክል የሆነ የትኛው ነው የሚለው ጥያቄ እና ጀነራሊ እኛ በደንብ ማሰብ ያለብን ኢንትራንስ ኤግዛም ላይ ኢነርጂ ዳይሬክትሊ ፕሮፖርሽናል ቱ ፍሪኩዌንሲ ኤንድ ኢንቨርስሊ ፕሮፖርሽናል ቱ ዌቭሌንግዝ ነው ማለት ነው። በአነጋገር ደግሞ ፍሪኩዌንሲ ኦልዌይስ ዊች ኢዝ ኢኳል ቱ ስፒድ ኦፍ ላይት ኦቨር ዌቭሌንግዝ ነው ማለት ነው። ይሄ ዌቭሌንግዝ ማለት ላርጅ ዌቭሌንግዝ ስሞል ኢነርጂ ኤንድ ፍሪኩዌንሲ ነው የሚኖራችሁ። ፈተና ተኮር ነች ማለት ነው። በደንብ የምታስቡባት ነው። እቺን ፎርሙላ ብቻ ይዛችሁ ይሄን አይነት ጥያቄ መጠየቅ ይችላል ማለት ነው። ኢነርጂ ከፍሪኩዌንሲ ጋር ዳይሬክትሊ ፕሮፖርሽናሊቲ ሲኖረው ከዌቭሌንግዝ ጋር ግን ኢንቨርስሊ ፕሮፖርሽናሊቲ ያለው ማለት ነው። እና ወደ ምርጫው ስገቡ A has a higher frequency than radiation with a wavelength of 400 nanometer የሚላችሁ ትክክለኛ መልሳችሁ ነው ማለት ነው። እና ኤን መምረጥ ትችላላችሁ ምክንያቱም 100% ሹር ናችሁ። ኢንትራንስ ኤግዛም ላይ አንድ ምርጫ ብቻ ነው ያለው። ሌሎች ስቴትመንቶች ሊኖሩ ይችላሉ። ቤስት ኤክስፕሬሽናችሁ ግን ኤ ነው ማለት ነው። ስለዚህ መልሳችሁ ኤ ይሆናል ማለት ነው ለዚህ ጥያቄ። The orbital diagram in which both the Pauli exclusion principle and Hindus rule are violated is A የተሰጣችሁን ምርጫ ተመልከቱ። ቢ ላይ ይሄ ተሰጥቷችኋል፣ ሲ ላይ ይሄ ተሰጥቷችኋል፣ ዲ ላይ በተመሳሳይ ይሄን ይመስላል ማለት ነው። ስለዚህ ፓውሊ ኤክስክሉዥን ፕሪንሲፕል እና ሂንዱስ ሩል ሜቶድ ኦፍ ራይቲንግ ኤሌክትሮን ኮንፊግሬሽን ናቸው። ኤሌክትሮን ኮንፊግሬሽን ከምንጽፍባቸው ህጎች መካከል 3 አሉ። ቢልዲንግ አፕ ፕሪንሲፕል፣ አሬንጅመንትስ ኦፍ ኤሌክትሮን ዊዝ ኢንክሪዚንግ ዘ ኤነርጂ ኦፍ ሰብ ሌቭል አለ፣ ሂንዱስ ሩል አለ፣ እንዲሁም ደግሞ ፓውሊ ኤክስክሉዥን ፕሪንሲፕል አለ ማለት ነው። ሂንዱስ ሩል ምንድነው የሚለን? ኤሌክትሮን አሬንጅ በምታደርጉበት ጊዜ የሰብ ሌቭል ኦርቢታሎች አሉ። ለምሳሌ ይሄ የኤስ ኦርቢታል ነው ማለት ነው። ይሄ ደግሞ ፒ ነው። ስለዚህ ኤስ ላይ አንድ ኦርቢታል ብቻ ስላለች ሁለት ኤሌክትሮንን ማክሲመም የሚሸከም አቅም አለው። ሁልጊዜም ደግሞ ኤስ ከፒ በኤነርጂ ያንሳል። ይሄ ነገር ነው ማለት ነው። ይሄ የሂንዱስ ሩል ላይ አሬንጅ ስታደርጉ ኤሌክትሮኖቹ ሲንግሊ ነው አሬንጅ የሚደረጉት። ለምሳሌ ይሄ ቫካንት እያላችሁ እነዚህ ሁለት ኤሌክትሮኖች ፔር አፕ መሆን የለባቸው። ሶ ሂንዱስ ሩል ይሄ ጥሷል ማለት ነው። ፓውሊ ኤክስክሉዥን ፕሪንሲፕል ደግሞ ኖ ቱ ኤሌክትሮን ኢን ኤ ጊቨን ኦርቢታልስ ሃቭ ዘ ሴም ፎር ኳንተም ነምበር፣ 4 ኳንተም ነምበሮች አሉ። ኤን፣ ኤል፣ ኤምኤል ኤንድ ኤምኤስ አለ። ስለዚህ እነዚህ ሁለት ኤሌክትሮኖች ኤምኤላቸው ዘ ሴም ቢሆን እንኳ ስፒናቸው ዘ ሴም መሆን የለበትም። ስለዚህ ማግኔቲክ ስፒን ነምበር አንዱ ኳንተም ነምበር ነው። ስለዚህ ኖ ቱ ኤሌክትሮን ኢን ጊቨን ኦርቢታል ምንም እንኳን ኤን ቫልያቸው ኤል ቫልዩ ዘሴም ቢመጣ ኤምኤል ዋጋውም ዘሴም ቢመጣ ኤምኤሱ አትሊስት መለየት አለበት። ስለዚህ ኖ ቱ ኤሌክትሮን ኢን ጊቨን ኦርቢታል ሃቭ ዘሴም ፎር ኳንተም ነምበር ነው የሚለንና ፓውሊ ኤክስክሉዥን ፕሪንሲፕልንም ሂንዱስ ሩልንም ኤ ላይ ያለው ምርጫ ይጥሳል ማለት ነው። ምክንያቱም ፓውሊን
ኤሌክትሮኖቹ ፔር አፕ እነዚህ የተደረጉ ፔር አፕ ኤሌክትሮን ዘ ሴም ስፒን ነምበር አላቸው። ሂንዱስ ሩል ደግሞ ሲንግሊ አሬንጅ ሳይደረግ እንደዚህ አይነት ቫካንት ዲጀነሬት ኦርቢታል ነው የሚባሉት። ባይ ዘ ወይ ይሄኛውም ኦርቢታል ይችም ኦርቢታል ዘ ሴም ኢነርጂ ነው ያላቸው። የሚለያዩት በኦሪየንቴሽን ብቻ በዳይሬክሽን ብቻ ነው። ስለዚህ በኢነርጂ ኢኳል እስከሆኑ ድረስ እኩል ኤሌክትሮን መከፋፈል አለባቸው። ስለዚህ ይሄንኛው ሁለት ኤሌክትሮን የሚይዝበት አጋጣሚ የለም ማለት ነው። ይሄ ሂንዱስ ሩልን ጥሷ ማለት ነው። ፓውሊ ኤክስክሉዥን ፕሪንሲፕል ደግሞ እዚህ ጊቭን ኦርቢታል ውስጥ ያሉ ኤሌክትሮኖች ስፒን ነምበራቸው ዘ ሴም መሆን የለበትም። ቢያንስ ኦፖዚት መቀመጥ አለባቸው ልክ እንደነዚህ ማለት ነው። ይሄንኛው ቢ ትክክል ነው። በቃ ሁለቱንም ህግ አልጣሰም። ሲ ሁለቱንም ህግ አልጣሰም። ዲ እንደምትመለከቱት የትኛውን ህግ አልጣሰም ማለት ነው። ሶ መልሳችሁ ኤ ይሆናል ማለት ነው። question number 3 find the de Broglie wavelength of an electron with a speed of 1 times the power of 6 meter per second ነው። de Broglie wavelength ስትባሉ ይሄ dual nature of electromagnetic radiation የሚገልጽልን ነው። electromagnetic radiation or electrons have what dual nature as a wave and as a particle። ስለዚህ ሁለቱንም collectively በደንብ አድርጎ ሊገልጽልን የፓርቲክል ኔቸሩንና ዌቭ ኔቸሩን በአንድ ሊገልጽልን የሚችለው ዲ ብሮግሊ ኢኩዌሽን ነው ማለት ነው። ይሄ ኢኩዌሽን አብረን መመልከት እንችላለን። ዲ ብሮግሊ wavelength which is equal to Planck constant over what mass of the substance times speed ነው ማለት ነው፣ ወይም ቬሎሲቲ ነው ማለት ነው። ስለዚህ ይህንን ጊቭን በመጠቀም የተሰጣችሁ ምንድነው ስፒዱን ሰጥቷቸዋል። ኤሌክትሮን ስለተባለች ኤሌክትሮን ማሱ ይታወቃል፣ ፕላንክ ኮንስታንት ይታወቃል። ስፒድ ብቻ ነው የሰጣችሁ። ስፒድ which is equal to 1 times to the power of 6 meter per second ሰጥቷቸዋል። ስለዚህ ቦታ መተካት ትችላላችሁ። wavelength which is equal to 6.626 times to the power of what minus 34 joule second ነው divided by mass of electron 9.11 times to the power of minus 31 ኪሎግራም ነች። እችን በምን ታወዟታላችሁ? በ1 times to the power of 6 meter per second ነው ማለት ነው። ስለዚህ ይህንን ስታካፍሉ የምታገኙት ቁጥር wavelength value ነው ማለት ነው። ዘንድ እንደምትረዱት 6.6ን ለ9 ማካፈል ማለት 7 አካባቢ ይመጣላችሁ። ምክንያቱም 6 ሲባዛ በ7 63 ነው። ስለዚህ 7 ነጥብ ምናምን አካባቢ ይመጣላችሁ ነው መልሳችሁ ማለት ነው። ሶ ምርጫ ስትመለከቱ 5.46 times to the power minus 12 meter, B 3.26 times to the power minus 60 meter, C 7.27 times to the power minus 10 meter, D 2 point። ስለዚህ ውስጥ ያለው 7 ብቻ ያለው C ነው ማለት ነው። ምክንያቱም 6.6 ለ9 ስታካፍሉ 0.72 አካባቢ ይመጣላችሁ። ሶ መልሳችሁ C ነው ማለት ነው። this is the answer. question number 4 what is the correct order of atomic radius in the element below ነው የሚላችሁ። 3 ኤሌመንቶች ተሰጥቷቸዋል። ማግኒዥየም፣ አልሙኒየም ኤንድ ክሎሪን ተሰጥቷቸዋል። ማግኒዥየም፣ አልሙኒየም ኤንድ ክሎሪን ተሰጥቷችሁ አቶሚክ ራዲየሳቸው በኦርደር የተቀመጠውን መፈለግ ነው። ኢንክሪዚንግ ኦር ዲክሪዚንግ ብቻ ኦርደር መሆኑን ብቻ መፈለግ አለባችሁ ማለት ነው። ማግኒዥየም ተሰጥቶናል ማለት ነው። ማግኒዥየም አቶሚክ ነምበሩ 12 ነው። ማግኒዥየም አልሙኒየም አቶሚክ ነምበሩ 13 ነው። ሌላኛው ደግሞ ክሎሪን አቶሚክ ነምበሩ 17 ነው ማለት ነው። ስለዚህ ይህን ስታስቀምጡት 2 8 2 ነው። ይሄኛው ደግሞ 2 8 3 ነው። ይሄኛው 2 8 7 ነው ማለት ነው። እዚህ ላይ ባላንስ ኤሌክትሮኑ ጀነራሊ ማለት ባላንስ ኤሌክትሮኑ ላርጅ ከሆነ ስሞል ሳይዝ ይኖረዋል። ዘ ሴም ነምበር ኦፍ ሼል ነው ያላቸው። ሼላቸው ኢኳል ነው። ፔሪድ ስሪ ነው የሚገኙ ሶስቱም ማለት ነው። ብቻ የሚለያዩት በምንድን ነው ማለት ነው? በባላንስ ኤሌክትሮን ነው ማለት ነው። ስለዚህ ላርጅ ባላንስ ኤሌክትሮን ስሞል አቶሚክ ራዲየስ ነው የሚኖረው። ስለዚህ ክሎሪን ስሞል አቶሚክ ራዲየስ ይኖረዋል። ከዛ አልሙኒየም ነው። ከዛ ደግሞ ትልቅ አቶሚክ ራዲየስ ያለው ማግኒዥየም ነው። ስለዚህ በአቶሚክ ራዲየሱ ላርጁ ማግኒዥየም ሲሆን ስሞለስቱ ደግሞ ክሎሪን ነው ማለት ነው። ስለዚህ መጀመሪያና መጨረሻው መመልከት ይችላልላችሁ። መጀመሪያው ክሎሪን ነው፣ መጨረሻው ደግሞ ማግኒዥየም ነው። በሳይዝ በኢንክሪዚንግ ስታስቡት፣ በዲክሪዚንግ ደግሞ ትንሹ ማለት ትልቁ ማግኒዥየም ስለሆነ ከመጀመሪያ ታደርጉታላችሁ። በግሬተር ዛን ማሰር ነው። ወደ ምርጫው መግባት ትችላላችሁ።
ማግኒዥየም ሌስ ዛን አልሙኒየም፣ አልሙኒየም ሌስ ዛን ክሎሪን አይሆንም። ማግኒዥየም ግሬተር ዛን አልሙኒየም፣ አልሙኒየም ግሬተር ዛን ክሎሪን ኢት ኢዝ ኮሬክት። ሶ ዘ አንሰር ኢዝ ቢ ማለት ነው። ላርጅ ያለው ማግኒዥየም ነው። ከትልቁ ወደ ትንሹ ስትመጡ ይሄ ኦርደር ይዛ ማለት ነው። ሶ ዘ አንሰር ኢዝ ቢ። Question number 5. Which of the following types of electromagnetic radiation have the shortest wavelengths? ነው የሚለን A visible light, B microwave, C IR, D X-ray ነው። ኢንትራንስ ኤግዛም ላይ ኤሌክትሮማግኔቲክ ሬዲሽን ስፔክትሮስኮፒው ላይ የሚታያችሁን ረጅሙን ኤሌክትሮማግኔቲክ ሬዲሽን ተብሎ የተቀመጠውን እንትን በደንብ መያዝ አለባችሁ። ምክንያቱም እንደዚህ ስትመለከቱ እዚህ ላይ ማይክሮዌቭ አለ፣ ወደዚህ ስትመጡ ደግሞ አይአር አለ፣ ከዛ ወደዚህ ስትመጡ ደግሞ ቪዚብል ላይት አለ፣ እዚህ ደግሞ ዩቪ አለ ማለት ነው። እዚህ ስትመጡ ኤክስሬ አለ፣ ይሄኛው ደግሞ ጋማሬ አለ ማለት ነው። ስለዚህ በዚህ ኦርደር ላይ ቪዚብል ላይት እንደምትወስዱት ቫዮሌት፣ ኢንዲጎ፣ ብሉ፣ ግሪን፣ የሎ፣ ኦሬንጅ፣ ሬድ ኦርደር አለ። ሬድ ማለት ኢንፍራሬድ ብለን የምንጠራው ከሬድ ያነሰ ማለት ነው። አልትራቫዮሌት ማለት ደግሞ ከቫዮሌት ከለር የበለጠ ማለት ነው። ስለዚህ ከነዚህ መካከል አነስተኛ ኤነርጂ ወደዚህ ስትመጡ ዌቭሌንግዝ ይጨምራል። ወደዚህኛው ሳይድ ስትመጡ ደግሞ ከማይክሮዌቭ ወደ ጋማሬ ስትመጡ ቦዝ ፍሪኩዌንሲ ኤንድ ኢነርጂ ምን ያደርጋሉ ማለት ነው? ይጨምራል ማለት ነው። ኢነርጂ እና ፍሪኩዌንሲ ሃይስት ያላቸው እነ ኤክስሬ፣ ጋማሬ፣ አልትራቫዮሌቶች ይሆናሉ ማለት ነው። ቪዚብል ላይት ደግሞ ቢትዊን ኢንፍራሬድ ኤንድ ዋት አልትራቫዮሌት ነው የሚሆነው ማለት ነው። ስለዚህ ነገር እስቲ መመለስ ትችላላችሁ። ቪዚብል ላይት፣ ማይክሮዌቭ፣ አይአር፣ ኤክስሬ፣ ሾርተስት ኦፍ ሌንግዝ፣ ሃይስት ኢነርጂ፣ ሎንገስት ኦፍ ሌንግዝ፣ ስሞለስት ኢነርጂ ኤንድ ፍሪኩዌንሲ ነው ያለው። ስለዚህ ሾርተስት ኦፍ ሌንግዝ ያለው ሃይስት ኢነርጂ እንደማለት ነው። ሶ ዘ አንሰር ኢዝ ዲ ማለት ነው። እና ፈተና ላይ አይቀርም፣ ኢንትራንስ ኤግዛም ላይ በደንብ አስቡበት። Question number 6. Which of the following sets of quantum number is possible for 3D electron? ሌላኛው ስለ ግሬድ 11 ዩኒቱ በደንብ ስትረዱ ማለት ነው ስለ ኳንተም ነምበር አውቃችሁ መግባት አለባችሁ። እና A n3 l2 ml - 3 ms1 over 2, B n3 l2 ml1 ms-1, C n2 l3 ml plus 1 ms-1 over 2, D n3 l2 ml-2 ms1 over 2 ሰጥቷቸዋል። እነዚህ ምርጫ ወስዳችሁ ስለ 3D ኤሌክትሮን ትክክል የሆነውን ምረጡ ነው የሚላችሁ። ወደ መልሳችን እንግባ። እዚህ ላይ የተሰጣችሁ 3D ነው። አራቱንም ኳንተም ነምበር ማውጣት ትችላላችሁ። 3D ሰብ ሌቭል ማለት ኤኑ ኦልዌይስ ኮኤፊሺየንቱ ነው 3 ማለት ነው። ኤኑ 3 እንደማለት ነው። ኤል ደግሞ ሁልጊዜም የሚያሳየን ሰብ ሌቭል ስለሆነ ዲ ኤል2 ማለት ነው። ምክንያቱም ኤል0 ኤስ ማለት ነው። ኤል1 ማለት ደግሞ ፒ ማለት ነው። ኤል2 ማለት ደግሞ ዲ ማለት ነው። ኤል3 ማለት ደግሞ ኤፍ ማለት ነው። ሶ ሌላኛው አዙም ኳንተም ነምበራችሁ ዲ ሪፕሬዘንት የሚያደርገው የኤል ዋጋ 2 ሲሆን ነው ማለት ነው። ኤምኤል ማለት ፍሮም ማይነስ ኤል ፖሲቢሊቲዋችሁ ማለት ነው። ማይነስ ኤል 0 ኢንክሉዲንግ አፕ ቱ ኤል ነው። ስለዚህ -2 -1 0 1 2 አለ ማለት ነው። እነዚህ ፖሲቢሊቲ ናቸው። ከነዚህ የፈለገውን መውሰድ ይችላል። ኤምኤስ ማለት እዚህ ላይ የኤሌክትሮን መጠን ስላልነገራችሁ ዝም ብላችሁ ፕላስ ኦር ማይነስ 1/2 ማለት ትችላላችሁ። ነገር ግን ኤሌክትሮን ነምበሩን ከነገራችሁ ለምሳሌ ከ1 እስከ 5 ያለ ኤሌክትሮን ዲ ላይ አምፔርድ እስከሆነ ድረስ -1/2 ኦር ዋት 1/2 ነው መሆን ያለበት። ይሄን ፕላስ ኦር ማይነስ 1/2 ወደ ላይና ወደ ታች ያለውን መግለጽ አይችልም ማለት ነው። እና መልሳችሁ እስቲ ወደ ምርጫ መግባት ትችላላችሁ። n3 l2 ml - 3 ms1 over 2። ስለዚህ n3 l2 ml - 3 መሆን አይችልም። ምክንያቱም ሁልጊዜም የኤምኤል ዋጋ ከኤል ጋር እኩል የሆነ ነው መሆን የሚችለው ወይም ቢቲዩን ከቱ እስከ -2 ብቻ እዛ መካከል ያለው መውሰድ ያለበት እንጂ 3 ከኤል ይበልጣል አይቻልም ማለት ነው። ቢ n3 l2 ml1 ms -1 አይመጣም፣ -1 አይመጣም፣ -1 over 2 ይችላል፣ ፕላስ ኦር ማይነስ 1/2 ይችላል ማለት ነው። ስለዚህ ይሄኛው ኤምኤስ ነው ያፈረሰው። ሲ ኤን2 አይቻልም፣ ኤን2 አይመጣም፣ ምክንያቱም 3D ነው። አትሊስት ኤኑ 3 መሆን አለበት ማለት ነው። ይሄ አይሆንም።
dn3 L2 ml minus 2 ms 1 over 2 ተመልከቱ n3 ፖሲብል L2 ትክክል 3d እንደማለት ነው n3 L2 3d እንደማለት ነው ml minus 2 ምክንያቱም የኤል ዋጋቱ ስለሆነ ከ2 እስከ minus 2 ስለሚሆን ml ይቻላል ms 1 over 2 ይሄም ይቻላል ማለት ነው እና መልሳችሁ ዲ ነው ማለት ነው question number 7 which of the following has no effect on the solubility of ionic solid ነው የሚለው እዚህ ላይ ስለ ኬሚካል ቦንዲንግ ማሰብ አለብን የተሰጣቸው አዮኒክ ኮምፓውንድ ተሰጥቷቸው የአዮኒክ ኮምፓውንድን ሶሉቢሊቲውን የአዮኒክ ኮምፓውንድ ሶሉቢሊቲን አፌክት ሊያደርግ የሚችለው ወይም የማይችለው የትኛው ነው ጥያቄው ስለዚህ which of the following has no effect on the solubility of ionic solid a the charge of the ion b lattice energy c pressure d hydration energy ላችኋል ስለዚህ ወደ መልሳችን እንግባ ሶሉቢሊቲ ስመጡ አዮኒክ ኮምፓውንድ ተፈጥሯቸው ምንድነው ማለት ነው ጀነራሊ ሶሊድ ናቸው አዮኒክ ኮምፓውንዶች ማለት ነው ሶሊድ እንዲሆኑ ያደረጋቸው ደግሞ ስትሮንግ ኤሌክትሮስታቲክስ አትራክሽን ፎርስ አላቸው ስትሮንግ ኤሌክትሮስታቲክ አትራክሽን ፎርስ ስላላቸው እሱ ደግሞ ፎርሙላው ምንድነው ኤሌክትሮስታቲክስ አትራክሽን ፎርስ which is equal to k times q plus q minus over what r square ነው ይሄ q plus ያልኳችሁ ቻርጅ ኦፍ ካታየን ነው አማውንት ኦፍ ካታየን q minus ያልኳችሁ ደግሞ አማውንት ኦፍ አናየን ነው ማለት ነው ለምሳሌ ሶዲየም ክሎራይድ ቢሰጣችሁ እና አልሙኒየም ክሎራይድ ቢሰጣችሁ ሶዲየም ክሎራይድ ላይ ሶዲየም ፕላስ ነው ያላችሁ እንዲሁም ደግሞ ክሎሪን ማይነስ ነው ያላችሁ ይሄ q ፕላስ ይባላል ይሄ ደግሞ q ማይነስ እንለዋለን r ብለን የምንጠራው ደግሞ the radius of the cation and the anion ይሄ ሴንተራቸው ማለት ነው የሁለታቸው ዲስታንስ ሰፓሬሽን between cation and anion ኒውክለስ ማለት ነው በመካከላቸው ያለ ዲስታንስ ነው ስለዚህ smallest radius highest lattice energy ነው ስለዚህ lattice energy ብለን የምንጠራው ኤሌክትሮስታቲክስ አትራክሽን ፎርስ between cation and anion ነው ስለዚህ ይሄ ፎርስ ደግሞ ሃይስት የሚሆነው መቼ ነው smallest ionic radius ሲኖራቸው ላርጅ አማውንት ኦፍ ምን ሲኖራቸው ማለት ቻርጅ ሲኖራቸው ለምሳሌ የአልሙኒየም ውሰዱ አልሙኒየም ፕላስ 3 ነው ላርጅ ቻርጅ አለው ክሎሪን ማይነስ 1 ነው ስለዚህ ማይነስ 1 እና ፕላስ 1 ስታስቡት ብዙ ቻርጅ ነው ያለው አልሙኒየም ክሎራይድ ሶዲየም ደግሞ አንድ ፕላስ እና አንድ ማይነስ ነው ያለው ትንሽ ነው ያለው ከአልሙኒየም ክሎራይድ በጥፍ ያንሳል ስለዚህ boiling points of aluminum chloride greater than boiling points of sodium chloride due to what the presence of high amount of charge for aluminum and smallest ionic radius ማለት large charge ወይንም የdensity of charge highest ከሆነ እንዲሁም ደግሞ ራዲየሱ አነስተኛ ከሆነ ከፍተኛ የሆነ ላቲስ ኢነርጂ ይኖረዋል ከፍተኛ ላቲስ ኢነርጂ የሚኖረው ከሆነ ሶሉቢሊቲው smallest ነው የሚሆነው ማለት ነው ግን እንደ ፋክተር የሚቆጠረው አዮኒክ ራዲየስ አማውንት ኦፍ ቻርጅ ላቲስ ኢነርጂ እነዚህ ሶስቱም ሶሉቢሊቲ ኦፍ አዮኒክ ኮምፓውንድን ምን ያደርጉታል ማለት ይወስኑታል ማለት ነው ስለዚህ the physical property of ionic compound is determined by their lattice energy ስለዚህ ወደ ምርጫችሁ ሲገቡ ሃይድሬሽን ኢነርጂ ብለን የምንጠራው ኢነርጂ required to dissolve ionic solid by what water ማለት ነው ስለዚህ ሶሉቢሊቲ ደግሞ ቴስት የሚደረገው በሃይድሬሽን ኢነርጂ ነው ስለዚህ ሃይድሬሽን ኢነርጂው የሶሉቢሊቲ ኢነርጂ ላይ ያለው ወይም ሶልቬሽን ኢነርጂ ብለን የምንጠራው ማለት ነው እናንተ ግሬድ 12 የድሮ ላይ ማለት ነው ዩኒቷን ስላልተማራችሁ ሃይድሬሽን ኢነርጂ ያክል በሰፊው የምታውቁ ነገር የለም ግን ዋናው ጥያቄ ሃይድሬሽን ኢነርጂ required to dissolve ionic solid or a substance by water ማለት ነው ስለዚህ በወተር ዲዞልቭ ለማድረግ የምንጠቀምበት ኢነርጂ ሃይድሬሽን ኢነርጂ ይባላል ይሄ ኢነርጂ ሃይስት የሚሆነው መቼ ነው ላቲስ ኢነርጂው ስትሮንግስት ሲሆን ነው ማለት ነው ስለዚህ ሃይ ኢነርጂ የምጠይቃችሁ ከሆነ እንደ ፋክተር ነው ማለት ሶሉቢሊቲው ይቀንሳል ማለት ነው እና መልሳችሁ ሲ ነው ምክንያቱም pressure does not affect the solubility of solid substance so the answer is C question number 8 which one of the following experiment is used to determine the magnitude of the charge of an electron የሚለን ይሄ እንግዲህ ግሬድ 9 ቤዝድ ያደረገ ነው ማለት ነው A Robert Milken oil drop experiment
B. Rutherford alpha particle scattering experiment. C. The discovery of radioactivity by Anthony Becquer. D. The cathode ray tube experiment made by what? ጄጄ ተምሰን። ስለዚህ እነዚህ ምርጫ ተሰጥቷቸዋል። ጥያቄው ምንድነው? The magnitude of what? The charge of electron ዲተርማይን የተደረገው በየትኛው ኤክስፐሪመንት ነው የሚላችሁ። ይሄ ስለ ዲስከቨሪ ኦፍ ሰብ አቶሚክ ፓርቲክል ሁሉንም ካሁን በፊት ቪዲዮ ሰርቻላችኋለሁ፣ ቼክ ማለት ትችላላችሁ። ወይንም ዩኒቱ ላይ በርከት ያ ጥያቄ ሰርቻለሁ። እሱን ጥያቄ በምትመለከቱበት ጊዜ ሁሉም ዲስከቨሪዎች ማየት ትችላላችሁ ማለት ነው። በዚህ ቪዲዮ ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ፣ መመልከት ትችላላችሁ። ስለዚህ የዚህኛው ጥያቄ ሮበርት ሚልካን ኦይል ድሮፕ ኤክስፐሪመንት used for determine what? The magnitude of the charge of an electron ነው። የኤሌክትሮንን ቻርጅ ማግኒቲዩዱን ለማወቅ የተጠቀመው ኤክስፐሪመንት ሚልካን ኦይል ድሮፕ ኤክስፐሪመንት ይባላል ማለት ነው። So the answer is A. Question number 9. Which idea of Bohr model was no longer accepted by quantum mechanical model? የቦኸር አቶሚክ ሞዴል አለ። ስለዚህ በአነጋገር ሊሚቴሽን ኦፍ ቦኸር atomic model እሱን ነው የተጠየቃችሁት ማለት ነው። A. Energy of an electron is quantized. B. The farther the electron is from the nucleus, the more energy it has. C. The electron travel around the nucleus is a well-defined circular orbit. D. As long as electrons stay in a given orbit, it neither gain nor emit energy ይላችኋል። ስለዚህ ይህን ጥያቄ ተመልከቱት። The answer is C. The electron travel around the nucleus in what? A well-defined circular orbit ነው መልሳችሁ። ምክንያቱ ለምንድን ነው? A ላይ energy of an electron is quantized. Quantum mechanical modelም energy of an electron is quantized or discrete amount እንዳለው ተናግረዋል ማለት ነው። አሁን ድረስ ተቀባይነት አለው። B. The farther the electron is from the nucleus, the more energy it has. ያ ማለት ፈርስት ሼል n1 ይባላል፣ ሰከንድ ሼል n2 ይባላል፣ ሰርድ ሼል n3 ይባላል፣ ፎርዝ ሼል n4 እየተባለ ስለዚህ ከኒውክለሱ በራቃችሁ ቁጥር ፕሪንሲፓል ኳንተም ነምበሩ ወይም ኢነርጂ ሌቭሉ እየጨመረ ይመጣ ማለት ነው። ይሄም ትክክል ነው ማለት ነው። አሁን ድረስ ተቀባይነት አለው። C. The electron travel around the nucleus in a well-defined circular orbit. ሰርኩላር ኦርቢት አይደለም፣ ኢሊፕቲካል ሊሆን ይችላል። ግን ዋና ጥያቄ ኤሌክትሮን እስካሁን ድረስ based on Heisenberg uncertainty principle, the more you know the position of the electron, the less you know momentum or velocity or the location and the velocity of the electrons are what? Not pinpointed simultaneously. simultaneously ሁለቱን ባንድ pinpointed ይሆን አይደለም፣ የሚታወቅ አይደለም። ስለዚህ ሂሰንበርግ አንሰርቴኒቲ ፕሪንሲፕል እሱን ያጠቃለለ ነገር አይደለምና ዲፋይንድ የሆነ ሰርኩላር ኦርቢት ውስጥ ኤሌክትሮን አትገኝም። ግን ፕሮባቢሊቲ ኦፍ ፋይንዲንግ ኦፍ ኤሌክትሮን ማክሲመም የሆነው ኦርቢት ውስጥ ነው እንጂ ትክክለኛ ቦታው ኦርቢታል ውስጥ እንደሆነ አይታወቅም ማለት ነው። ከፍተኛ ኤሌክትሮን የማግኘት እድላችሁ ከፍተኛ የሆነው ኦርቢታል ውስጥ ነው፣ ወይም ሆም ኦፍ ኤሌክትሮን የሚባለው ኦርቢት ነው። ግን ዲፋይንድ የሆነ ኦርቢት ውስጥ እንዳሆነች ሂሰንበርግ አንሰርቴኒቲ ፕሪንሲፕል ይነግረናል ማለት ነው። እና መልሳችሁ ሲ ነው የሚሆነው ማለት ነው። Question number 10. Potassium metal must absorb radiation with a minimum frequency of 5.57 times to the power of 14 second inverse before it can emit an electron from what? Its surface via the photoelectric effect. Calculate the minimum energy required to produce this effect ነው የሚላችሁ። given threshold frequency 5.57 times the power of 14 second ነው የሚላችሁ። potassium metal must absorb what? Radiation with a minimum frequency means threshold frequency ይህን ቁጥር ሰጥቷቸዋል። ስለዚህ before it can emit an electron from the surface via the photoelectric effect, calculate the minimum energy required to produce this effect ይላቸዋል። minimum frequency, minimum energy or work function ነው የሚሰጣችሁ። ስለዚህ እሱን ተክታችሁ መስራት ትችላላችሁ ማለት ነው። ምንስታጅ energy which is equal to Planck constant times what? minimum frequency ነው። ስለዚህ minimum frequency ተሰጣችሁ 5
5.7 times to the power of 14 second inverse ሰጥቷቸዋል። ይሄንን በምንድን ነው የምታበዙት? በ6.626 times to the power of ምን ነው ማለት -34 ጁል ሰከንድ ነው። ስለዚህ የሚመጣውን ቁጥር መመልከት እንችላለን። 3.69 ነው መልሳችን ማለት ነው። 3.69 times the power -19 ጁል ነው። በካልኩሌተር ሰርታችሁ ማድረግ ትችላላችሁ። በእጃችሁ ማባዛታችሁ ማወቅ ትችላላችሁ። so the answer is A ማለት ነው። የዚህ ጥያቄ መልስ A ነው ማለት ነው። question number 11 the total number of valence electron used to draw the Lewis structure of carbonate radical is ተሰጥቷቸዋል would be A22 B20 C24 D32 ነው። ይሄ ደግሞ ቶታል ቫለንስ ኤሌክትሮን ነው የተጠየቃችሁት። ቶታል ቫለንስ ኤሌክትሮን መቼ የምታውቁት? ሊውስ ስትራክቸር ለመስራት ስትፈልጉ the first step ማለት ነው። እያንዳንዱን አተም ቫለንስ ኤሌክትሮን ትደምራላችሁ ሊውስ ስትራክቸር ለመስራት። ስለዚህ የካርቦኔት አዮን ቶታል ቫለንስ ኤሌክትሮኑ ምን ያክል ነው ነው ጥያቄው። ስለዚህ አብረን እንስራ። ካርቦኔት የተሰጣችሁ ይሄ ነው ማለት ነው። ስለዚህ ካርበን አቶሚክ ነምበሩ 6 ነው። ይሄ 2 4 ነው። ቫለንስ ኤሌክትሮኑ 4 ነው። ኦክሲጅን 8 ነው። 2 6 ስለዚህ 6 ሲባዛ በ3 ማለት ነው። ይሄ ነው። ከዛ ደግሞ አዲሽናል ኤሌክትሮን 2 አለሽ ማለት ነው። እነዚህ እንደምራቸው 4 ሲደመር 18 ሲደመር 2 which is equal to 24 so the answer is 24 መልሱ C ይሆናል ማለት ነው። question number 12 which one of the following molecule contains an odd number of valence electron an odd number of what valence electron የሚላችሁ አሁንም ቶታል ቫለንስ ኤሌክትሮን መደመር እና ማወቅ ነው። እዚህ ላይ ሰልፈር ኤንድ ክሎሪን ሰጥቷቸዋል። ሰልፈር ቫለንስ ኤሌክትሮኑ 6 ነው ሲደመር ክሎሪን ደግሞ ቫለንስ ኤሌክትሮኑ 7 ነው። 7 ሲባዛ በ2 ስንት ይመጣ ማለት ነው? 10 ይመጣ ማለት ነው። ኢቭን ነው ማለት ነው። ሃይድሮሰልፈሪክ አሲድ ሃይድሮጅን ፕላስ 1 ነው። 1 ታይምስ 2 ፕላስ ሰልፈር 6 ነው። ይሄኛውም 8 ነው። ኢቭን ነው። NO2 ኦክቴትን ከሚያፈርስ መካከል አንዱ ይሄ ነው ማለት ነው። ስለዚህ የሱን ሲሰሩ ናይትሮጅን 5 ነው ሲደመር ኦክሲጅን 6 ሲባዛ በ2 12 ነው። ስለዚህ 12 ሲደመር ስንት ይወጣል? 5 17 ነው። ሶ ኦድ የያዘው ይሄ ነው ማለት ነው። ይሄም ናይትሮጅን 5 ነው፣ ሃይድሮጅን 1 ነው፣ 8 አይመረው። ሶ መልሳችሁ ሲ ይሆናል ማለት ነው። question number 13 which one of the following statement is not true about lattice energy of the ionic solid lattice energy ተብለናል። ስለ lattice energy ትክክል ያልሆነ የትኛው ነው? A it increases with increasing ionic charge. B it is the result of electrostatic attraction force of opposite charge ion. C has been calculated using his law and Bohr-Haber cycle. D it decreases with decreasing ionic radius. መጀመሪያ እንደነገርኳችሁ lattice energy ብለን የምንጠራው ምንድነው ማለት ነው? lattice energy which is equal to K Q plus Q minus over what? R square ነው። So lattice energy directly proportional to amount of charge and inversely proportional to ionic radius. Smallest ionic radius, highest lattice energy. Large ionic charge, highest lattice energy. ስለዚህ large ionic radius, smallest lattice energy ነው። ስለዚህ መልሱ it increases with increasing ionic charge through it is the result of electrostatic attraction force of opposite charge. yes ፎርሙላው ማለት ነው አሁን የነገርኳችሁ። C has been calculated using his law and Bohr-Haber cycle. Bohr-Haber cycle ብለን የምንጠራው ስለ ionic bond formation የምንሰራበት ነው። ምክንያቱም ionic bond formation ላይ lattice energy, heat of lattice energy which is equal to heat of formation minus what? Heat of electron affinity plus ionization energy plus heat of dissociation plus heat of sublimation የነዚህ
ድምር ወይንም ሪዛልቱ ነው ማለት ነው። የነዚህኞቹ ድምራቸውና ቀናንሳቸው የምታገኙት ባሉ ይሄ ቦርን ሃበር ሳይክል የመጨረሻው ወይም ሂስ ሎው ብለን የምንጠራው ማለት ነው። እና መልሳችሁ ዲ ይሆናል ማለት ነው። ኢት ዲክሪዝ ዊዝ ዲክሪዚንግ አዮኒክ ሬዲየስ ሳይሆን ኢንክሪዚንግ ነው የሚመጣው። አዮኒክ ሬዲየሱ ስሞለስት ሲሆን ላቲስ ኢነርጂ ሃይስት ይሆናል። ሶ መልሱ ዲ ይሆናል ማለት ነው። Question number 14. A covalent bond is unlikely to exist in which of the following substance የሚለን ይሄ ኮቫለንት ቦንድ ብለን የምንጠራው ነን ሜታል ዊዝ ነን ሜታል ነው። ስለዚህ ይሄ ትክክል ነው። ሃይድሮጅን ዊዝ ሃይድሮጅን ሼሪንግ ኦፍ ኤሌክትሮን አለበት። ሲሊከን እና ፍሎሪንም በሼሪንግ ኦፍ ኤሌክትሮን ነው ኮቫለንት ቦንድ ይፈጥራል። ሴሪለም ከሃይድሮጅን ሃይድሮጅን እና ሴሪለም ሁለቱ ነን ሜታል ናቸው። ያው ሃይድሮጅን ኤግዛክትሊ ነን ሜታል ባንለውም ስለዚህ ምን ይሆናል ማለት ነው? ይሄም ኮቫለንት ነው። ዲ ሶዲየም ሜታል ነው። ኦክሲጅን ነን ሜታል ነው። አዮኒክ ነው። ሶ አንላይክሊ ኮቫለንት የሚመስለው ዲ ነው ማለት ነው። ዲ ኮምፕሊትሊ አዮኒክ ኮምፓውንድ ነው ማለት ነው። Question 15. Which contains sp3 hybridized carbon atom? ቤንዚን፣ ኢቴን፣ ኢቲን፣ ኢታይን እነዚህ ሰጥቷቸዋል። ሶስቱን ሰጥቷቸዋል። sp3 hybridized carbon atom የያዘው የትኛው ነው የሚለው ሶ ሃይብሪዳይዜሽን ለመስራት ትክክለኛ ስትራክቸሩን ታስቀምጣላችሁ። ከዛ በኋላ ሰራላችሁ። ብዙ አስፈላጊ የሚባለው ነገር ወደ ኋላ ተመልሳችሁ ትምህርት ቪዲዮ ላይ መመልከት ትችላላችሁ። ብዙ ጥያቄ ሰርቻለሁ። ግን ዋና ጥያቄ ለዚህ ጥያቄ ሞለኪውል ተሰጥቷችሁ ሃይብሪዳይዜሽን ስቴቱን ማወቅ ትችላላችሁ። እያንዳንዳቸውን ላሳያችሁ። የመጀመሪያው ቤንዚን ነው። C6H6 ቤንዚን ማለት ስትራክቸሩን ስታስቀምጡት ይሄን አይነት አቀማመጥ አለው። እዚች ላይ ዳብል ቦንድ የምትመስላለች፣ እዚህ ላይ ደግሞ ይኖራል ኦልተርኔቲቭሊ። ስለዚህ ዝም ሌላኛ ቦንድ ይኖራቸው ማለት ነው። ሶ ስታስቀምጡ እዚህ ላይ ሃይድሮጂን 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 በዝም ሃይድሮጂን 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 ይኖራቸዋል። ስለዚህ ኪኛቱ ሴንተር ኦፍ ካርበን ብታወሩ እቺ ካርበን ምን ይዛለ ማለት ነው? ካርበን አለች፣ በዚህ በኩል ሃይድሮጂን፣ በአንድ ሳይድ ደግሞ እንደ ዳብል ቦንድ አለ ይሄ ማለት ነው። ሌላኛው ሳይድ ደግሞ ምን ይኖራል ማለት ነው? እንደ ሲንግል ቦንድ አላችሁ ማለት ነው። እንደዚህ ነው አቀማመጧ። ቺኛቱን ብቻ ስትወስዷት አንዷን ብቻ ስትወስዱ የናይን ታቀማምጣላት። ሶ የዚህን ሃይብሪዳይዜሽን ብታስቡ ማለት ነው። የዚህን ሃይብሪዳይዜሽን ብታስቡ እንዴት ይመጣ ማለት ነው? ተመልከቱ። 1 2 3 ሁልጊዜም ዳብል ቦንድ ማለት 1 ሲግማ ቦንድ እና 1 ፓይ ቦንድ ነው የሚኖረው። ሲግማ ቦንዱ ሃይብሪድ ቦንድ ይባላል። ፓይ ቦንዱ ግን አንሃይብሪዳይዝድ ቦንድ ነው የሚባለው። ስለዚህ አንድ ዳብል ቦንድ አንድ ሃይብሪድ ቦንድ ነች ያለችው። ስለዚህ ዳብል ቦንድንም የምትቆጥሩት እንደ አንድ ነው የሚሆነው ማለት ነው። ትሪፕል ቦንድ ላይም ስትመጡ 1 ሲግማ ኤንድ 2 ፓይ ቦንድ ነው ያለው። ሁለት ፓይ ቦንዶቹ አንሃይብሪድ ናቸው፣ አይቆጠሩም። አንዱ ሲግማ ግን ይቆጠራል። ስለዚህ ትሪፕል ቦንድ እንደ አንድ ይቆጠራል ማለት ነው። እዚህ ቦታ ስትመጡ ስንት አላችሁ ማለት ነው? ሲንግል ቦንድ ማለት ሲግማ ቦንድ ማለት ነው። እዚህም ሲንግል ቦንድ ሲኖራችሁ ሲግማ ቦንድ ማለት ነው። አንድ ዳብል ቦንድ ደግሞ አንድ ፓይ እና አንድ ሲግማ ስለሚኖረው ሃይብሪድ ቦንዶቹ 3 ናቸው ማለት ነው። ያ ማለት አንድ ኤስ እና 2 ፒ ማለት ነው። sp2 ሃይብሪዳይዜሽን ነው ማለት ነው። ስለዚህ ቤንዚን ማለት sp2 ሃይብሪዳይዜሽን ነው። ዳብል ቦንድ የያዘ ሃይድሮካርበን sp2 ሃይብሪዳይዜሽን ቦንድ አለው ማለት ነው። ሌላኛው ኢቲን ነው። C2H4 ማለት ነው። C2H4 ማለት ካርበን ሃይድሮጂን ሃይድሮጂን ዳብል ቦንድ ካርበን ሃይድሮጂን ሃይድሮጂን ይኖራቸዋል። ስለዚህ you have 2 ሴንትራል አተም፣ ሁለት ሴንትራል አተም አላችሁ። ይሄኛው ካርበን እና ይሄኛው ካርበን ማለት ነው። ሶ አንዱ ካርበን መውሰድ ትችላላችሁ ሲሚላር ስለሆኑ። ሶ ካርበን ዳብል ቦንድ ካርበን እዚ ላይ ሃይድሮጂን ሃይድሮጂን ይሄም ሃይድሮጂን ሃይድሮጂን ስለነበረ ምን ታደርጋላችሁ? ይችን ብቻ ስትወስዱ አንድ ዳብል ቦንድ እና ሁለት ሲንግል ቦንዶች አሏችሁ። ዳብል ቦንዷ እንደ አንድ የሚቆጠረው ሶ sp2 ሃይብሪዳይዜሽን ነው ያለው ማለት ነው። ሁልጊዜም ሃይድሮካርበን ዳብል ቦንድ ካለው ምን ይባላል ማለት ነው? sp2 ሃይብሪዳይዜሽን ብለን እንጠራዋለን ማለት ነው። ሌላኛው ኢቴን ነው። C2H6 ነው። ይህ ማለት ደግሞ ካርበን ሲንግል ቦንድ ካርበን ሃይድሮጂን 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 ይሄኛው ሃይድሮጂን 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 ነው ማለት ነው።
አንዱን ብቻ ካርበን መውሰድ ትችላላችሁ። ይሄኛው ስትወስዱ 4 ሲግማ ቦንዶች አሉት 1 2 3 4 ስለዚህ sp3 ሃይብሪዳይዜሽን ይዟ ማለት ነው አልኬኖች። ሌላው አሲታይለን ነው C2H2 ማለት ነው። ካርበን ትሪፕል ቦንድ ካርበን ሃይድሮጅን ማለት ነው። ስለዚህ ይቺ እንደ አንድ ነው የምትቆጠረው። ይሄ አንድ አለ sp ሃይብሪዳይዜሽን ነው ማለት ነው። so the answer is it 16 which molecule is non-polar yet contains polar covalent bond እንሰጣቸዋል። የትኛው ሞለኪል ነው ነን ፖላሩ? ምንም እንኳን ፖላር ቦንድ ቢኖረው ነው የሚለው ጥያቄው። ስለዚህ እስቲ አብረን እንስራ። ካርበን ዳይኦክሳይድ፣ HCN፣ አሞኒያ ኤንድ P4 ነው የተሰጣቸው። ስለዚህ እንደዚህ አይነት ፈተና ላይ የምታስቡት ምንድነው? ፖላር ቦንድ ማለት ምን ማለት ነው? በመጀመሪያ ፖላር ቦንድ ብለን የምንጠራው ፖላር ቦንድ ማለት ኤሌክትሮን ኔጋቲቪቲ ዲፈረንስ ቢትዊን አተም to differ from zero polar bond ይባላል ማለት ነው። or a bond between non identical atom አይዴንቲካል ባልሆኑ አተሞች መካከል ያለ ቦንድ ፖላር ቦንድ ይባላል። አንዱን ብቻ የምትወስዱት ነን ፖላር ሞለኪል ብለን የምንጠራው ደግሞ ነን ፖላር ሞለኪል ማለት ደግሞ ኢኳል ሼሪንግ ኦፍ ኤሌክትሮን አራውንድ ዘ ሴንትራል አተም ቶታሊ ሞለኪሉን ነው የሚያወራችሁ ማለት ነው። ለምሳሌ ካርበን ዳይኦክሳይድ ኤ ላይ ሰጥቶናል። ካርበን ዳብል ቦንድ ኦክሲጅን ዳብል ቦንድ ኦክሲጅን ነው ያለን። ካርበን ኦክሲጅን ቦንድ ብቻ ብትወስዱ ካርበንና ኦክሲጅንን ስታወዳድሩ የካርበን ኤሌክትሮን ኔጋቲቪቲ እና የኦክሲጅን ኤሌክትሮን ኔጋቲቪቲ ኢኳል አይደለም። there is ዲፈረንስ ስላለ ይሄ ቦንድ ፖላር ቦንድ ይባላል። ቦንዱ ብቻው ይሄኛውን ቦንድ ፖላር ቦንድ ይባላል። ግን ሞለኪሉ ሴንትራል አተም አለው። በዛ አይነት መንገድ ነው ሴንትራል አተሙ። ስለዚህ ሴንትራል አተሙ ዙሪያ ያለው የኤሌክትሮን ክፍፍል ግን ኢኳል ነው። ይሄ ጥቅልል ባለ መንገድ ሞለኪሉ ነን ፖላር ተብሏል ማለት ነው። ነን ፖላር ብለን ጠራ ነው ማለት ነው። ምንም እንኳን ፖላር ቦንድ ቢኖረው በሴንትራል አተሙ ዙሪያ ያለው የኤሌክትሮን ክፍፍል ምንድነው ማለት ነው? ኢኳል ነው ማለት ነው። ኢኳል በመሆኑ ምክንያት ምንድነው ማለት ነው? ነን ፖላር ሞለኪል ነው ማለት ነው። ሶ ሌሎችን መመልከት እንችላለን። መልሳችን ኤ ነው። ነን ፖላር የሆነ ሞለኪል ምንም እንኳን ፖላር ቦንድ ቢዝ ለተባለው ኤ ነው። ቢ ላይ ስትወስዱ ሃይድሮጅን ሲያናይድ እነዚህ ሲጀመር ሃይድሮ ሲያናይድ ይሄንኛው ማለት ነው ምንድነው ማለት ነው? ፖላር ሰብስታንስ ነው። ግን ፖላር ቦንድ ይዞ ፖላር የሆነ ሰብስታንስ ነው። አሞኒያም ፖላር ሰብስታንስ ነው። ጥያቄው ፖላር የሆነ ቦንድ ይዞ ነገር ግን ሞለኪሉ ጥቅልሉ ነን ፖላር የሆነ P4 ነን ፖላር ቦንድ ነው የያዘው። ግን ጥቅልል ብሎ P4 ነን ፖላር ሞለኪል ነው ራሱን ችሎ። ይሄ ዳያቶሚክ ሞለኪል ማለት ቴትራ አቶሚክ ሞለኪል ነው። ስለዚህ መልሳችን ኤ ይሆናል ማለት ነው። question number 17 what is the molecular geometry of IF3 trigonal planar trigonal pyramidal T-shape tetrahedral እነዚህ ተመልከቱ። IF3 ተሰጥቷቸዋል። ሞለኪላር ጂኦሜትሪ እና ኤሌክትሮን ሴት ጂኦሜትሪ መለየት አለባችሁ። ሁልጊዜም ፈተና ልትጠይቁ የምትችሉት ሞለኪላር ጂኦሜትሪ ከሆነ ሸፕ ነው የተጠየቃችሁት። ኤሌክትሮን ሴት ጂኦሜትሪ ከተባችሁ ደግሞ ቶታል ኤሌክትሮን አራውንድ ዘ ሴንትራል አተም ኢን ተርምስ ኦፍ ሎን ፔር ኤንድ ቦንድ ፔር በቦንድ ፔር እና በሎን ፔር አማካኝነት የሚኖረው ቶታል ኤሌክትሮኑ ኤሌክትሮን ሴት ጂኦሜትሪ ብለን እንጠራዋለን ማለት ነው። ለምሳሌ እንውሰድ CF4 ካርበን ቴትራፍሎራይድ ቢሰጣችሁ ኢሉስትራቸውን ስትሰሩት ይሄንን ይመስላል ማለት ነው። ትክክለኛ ኢሉስትራቸውን ስትሰሩት ፍሎሪን ላይ 6 ኤሌክትሮኖች አሉ። ዶት ዶት አድርጋችሁ ኢሉስትራቸር በሰፊው ስለሰራው ኢንትራንስ ኤግዛም ላይ ስለሚያዘወትር ብያቸዋለሁ። በደንብ ተመልከቱ ማለት ነው። 6 ኤሌክትሮን ፍሎሪን አለው ማለት ነው። ዋናው ጥያቄ ሸፑን ለማወቅ ስትፈልጉ የዚህ ሰብስታንስ ሞለኪላር ጂኦሜትሪ ከተባላችሁ ሸፕ ነው ማለት ነው። ኤሌክትሮን ሴት ጂኦሜትሪ ከተባላችሁ ደግሞ በሴንትራል አተም ዙሪያ ያለው ግሩፕ ኦፍ ኤሌክትሮን ነው። 1 2 3 4 በቦንድ ፔር ደረጃ ግሩፕ ኦፍ ኤሌክትሮኑ ባለ 4 ነው ማለት ነው።
ስለዚህ ይሄ ምን ይባላል ማለት ቴትራ ሃይድራል ነው። እዚህም ሸፑም ቴትራ ሃይድራል ነው። ለምን ፕላነር ስለሆነ ይሄንኛው ማለት ምንም ሎን ፔር የለውም ማለት ነው። ሌላ ላሳያችሁ። ሰልፈር ዳይኦክሳይድ እንውሰድ። የዚህን ሊቭ ስትራክቸር ሲሰሩ ሰልፈር ሴንትራል አተም ኦክሲጅን አላችሁና ቶታሊ ይሄን ይመስላል ማለት ነው። አንድ ዳብል ቦንድ ሲንግል ቦንድ ይሄንኛው አለ ማለት ነው። አሁን ኤሌክትሮን ሴት ጂኦሜትሪ ሲመጡ ዳብል ቦንድ የሚቆጠረው እንደ አንድ ነው። ትሪፕል ቦንድም እንደ አንድ የሚቆጠረው። ስለዚህ ስንት አላችሁ? 1 2 3 ነው። ኤሌክትሮን ሴት ጂኦሜትሪው ትሪጎናል ነው። ነገር ግን ሞለኪላር ጂኦሜትሪ ወይም ሸፑ ጋር ስትመጡ it contains one lone pair and what? 2 bond pair. so AB2 E4 ነው ማለት ነው። ይህ ማለት ሎን ፔር ማለት ነው። አንድ ሎን ፔር እና ሁለት ቦንዶች አሉ። ኦክሲጅን አለ ማለት ነው። ስለዚህ ይሄ ማለት ሸፑ ተቀየረ፣ ቤንት ሆነ ማለት ነው። ቤንት ይሄን ለይታችሁ መስራት ነው ማለት ነው። የተጠየቀው ጥያቄ IF3 ነው። IF3 ትክክለኛ ስትራክቸሩ መጀመሪያ ይሰራላችሁ። አዮዲን አቶም ባላንስ ኤሌክትሮኑ 7 ነው። ፍሎሪንም ባላንስ ኤሌክትሮኑ 7 ነው። 7 ሲባዛ በ3 ሲደምሩ 28 አላችሁ። ይሄ የመጀመሪያ ስትራክቸር ነው ማለት ነው። ስለዚህ the central atom is iodine is bounded by 3 fluorine atom በ3 ፍሎሪን አተም እንደዛ አታችድ ሆኗል። አንድ ሲንግል ቦንድ 2 ኤሌክትሮን ስለሚይዝ 6 ኤሌክትሮን ተጠቅማቸዋል። ሪሜን 22 ኤሌክትሮን አላችሁ። ሁልጊዜም ኤሌክትሮን ዲስትሪቢዩት የምታደርጉት ሃይ ኤሌክትሮን ኔጋቲቭ ለሆነው አተም ይቀደማል ማለት ነው። እዚህም ስመጡ ኤሌክትሮኑ በዚህ አይነት መንገድ ይሄን ይመስላል ማለት ነው። ተመልከቱ፣ እንደዛ አስቀመጥኩ። አሁን 6 ጊዜ 3 18 ስንት ቀረኝ? 4 ኤሌክትሮን ቀረ ማለት ነው። ሰራውንዲንግ አተሞቹ ወይም ሴንትራል አተሙ ዙሪያ የሚገኙ አተሞች ኤክሰስ ኤሌክትሮን ስላገኙ በቂያቸውን ኤሌክትሮን ስላገኙ የቀረው ኤሌክትሮን ሴንተር ላይ ይቀመጣል ማለት ነው። ስለዚህ ሁለት ሎን ፔሮች ሴንተር ላይ ተቀመጡ። ይህ ሞለኪል ምን ፎርም አለው? በሴንትራል አተሙ ዙሪያ 2 ሎን ፔሮች፣ 3 ቦንድ ፔሮች በድምሩ 5 አለ ማለት ነው። ኤሌክትሮን ሴት ጂኦሜትሪው ትሪጎናል ባይ ፓይራሚዳል ነው ማለት ነው። ትሪጎናል ባይ ፓይራሚዳል ሸፕ ነው ማለት ሸፑ አይደለም አቀማመጡ ማለት ነው። የኤሌክትሮን ሴት አሬንጅመንቱ ትሪጎናል ባይ ፒራሚዳል ነው ማለት ነው። ስለዚህ AB5 ፋሚሊ ነው ማለት ነው። የዚህ ፋሚሊ ነው። ነገር ግን ሞለኪውላር ጂኦሜትሪው ተቀየረ። AB3 E2 ነው። ይህ ማለት ደግሞ ቲ ሼፕ ይባላል ማለት ነው። ሶ ዘ አንሰር ኢዝ ቲ ሼፕ። መልሱ ሲ ነው። ኩዌስችን 1-8 what is the bond order of N2 ማይነስ ይላል ማለት ነው። ቦንድ ኦርደር ወይም ሞለኪውላር ጂኦሜትሪ ላይ ቦንድ ኦርደር ነው የተጠየቅነው ማለት ነው። ቦንድ ኦርደር ለመስራት ቦንድ ኦርደር which is equal to bonding orbital minus anti bonding orbital over 2 ነው። ስለዚህ ቦንዲንግ ኦርቢታል ኤሌክትሮኖችን እና የአንቲ ቦንዲንግ ኦርቢታል ኤሌክትሮንን ለማግኘት ሁለት አይነት ፎርሙላዎች አሉን። ሌስ ዛን 14 እና ግሬተር ዛን 14 ሲሰጣችሁ ማለት ነው። ሌስ ዛን ኦር ኢኳል ቱ 14 ኤንድ ስትሪክትሊ ግሬተር ዛን 14 ኤሌክትሮን ካለ የምትጠቀሙት ፎርሙላ ሁለት ነው። ግን የዚህኛ የተሰጠን N2 ማይነስ ነው። ይህ ደግሞ ቶታል ባላንስ ኤሌክትሮኑ ምንድነው ማለት ነው? ናይትሮጅን አቶሚክ ነምበሩ 7 ነው። ባላንስ ኤሌክትሮን አንጠቀም። ዛይ አቶሚክ ነምበር ነው። ናይትሮጅን አቶሚክ ነምበሩ 7 ነው። 2 ሲባዛ በ7 14 ሲደመር 1 15 አለው ማለት ነው። ሶ ግሬተር ዛን 14 ይሄን የምንጠቀመው ያ ማለት ሲግማ 1s ሲግማ 1s ስታር ሲግማ 2s ሲግማ 2s ስታር ሲግማ 2px ፓይ 2py ፓይ 2pz እንዲሁም ደግሞ ፓይ 2py ስታር እና ፓይ 2pz ስታር ይሰጣቸው 1 2 3 4 5 6 7 15 ኤሌክትሮን መደርደር ይችላል። ይሄ 2 2 2 2 እዚህ ላይም 2
15 ነው ያለን ቶታሊ እዚህ ላይ ያለን ኤሌክትሮን ነምበሩ 15 ነው። አቶሚክ ነምበር ተጠቅማችሁ ማይነስ ካለ መቀነስ ፕላስ ካለ መደመር ነው። ስለዚህ ይሄም 2 2 14 ከዛ አንድ ኤሌክትሮን አንቲ ቦንዲንግ ላይ ዝተርፋል ማለት ነው። ይሄ ሞለኪል ባይ ዘ ወይ ፓራማግኔቲክ ነው ማለት ሲንግል ኤሌክትሮን መጨረሻ የተቀመጠ። ስለዚህ እዚህ ላይ ይሄን መጣፋት ይችላል። ቦንዲንግ አንቲ ቦንዲንጉ ይጣፋል። የቀራችሁ ነው ይሄ ስታር የሌለው ቦንዲንግ ይባላል። ስለዚህ 6 ቦንዲንግ አለ። 6 ሲቀነስ እቺ ደግሞ ስንተች ማለት ነው? አንቲ ቦንዲንጓ አንድ ነች ማለት ነው። አንቲ ቦንዲንግ አንድ አለች እሷን ቀንሷል። ሲካፈል 2 ስንት ይመጣ ማለት ነው? 2.5 so the answer is 2.5 A ነው ማለት ነው። Question number 90. Which statement about an activated complex is true? A. It is a stable substance. B. It has lower chemical potential energy or enthalpy than reactant or product. C. It occurs only in endothermic reaction. D. It occurs at the transition state of the electron. Which statement about an activated complex is true ነው የሚላችሁ። አክቲቬትድ ኮምፕሌክስ ብለን የምንጠራው ዩኒት 4 ግሬድ ሌቨል ላይ ስለ ትራንዚሽን ስቴት ቲዮሪ ስትማሩ ያለችው ሪአክሽን ትራንዚሽን ስቴት ቲዮሪ አለ። እዚህ ላይ ይሄ ቢሰጣችሁ ይሄ ቦታ ሰብስታንሳችሁ A + B ቢሆን ይሄ ደግሞ A ስታር B ስታር እንደዚህ ይቀመጥላችሁ። A ስታር B ስታር እንደዚህ ቢሆን ይሄ ደግሞ አክቲቬሽን ኤነርጂ አለ። ይሄኛው ፕሮዳክት ቢሆን ማለት ነው። ይሄ ቦታ A ስታር B ስታር የነገርኳችሁ ይቺ ፖይንት ማክሲመም አክቲቬሽን ኤነርጂ ያለው ሾርት ሊቭድ የሆነ ለትንሽ ጊዜ ብቻ የሚቆይ አንስቴብል ሰብስታንስ ኦቨር አክቲቬትድ የሆነ ሰብስታንስ ምን ይባላል? አክቲቬሽን ኮምፕሌክስ ብለን እንጠራዋለን። እዚህ ማክሲመም አክቲቬሽን ኤነርጂ ላይ የሚገኘው ማለት ነው። ስለዚህ ለስ ስቴብል ነው። ትራንዚሽን ፖይንት ነው። ምክንያቱም ሪያክታንቱ ወደ ፕሮዳክት የሚቀየርበት ፖይንት ነው። ስለዚህ ነገር ትሩ የሆነው it occur at the transition state of the reaction ይሄ ነው። ሾርት ሊቭድ ነው ብያቸዋለሁ። ቢ ላይ it has lower chemical potential energy ያው ሪያክታንት ነው ፕሮዳክቱ እሱ አይደለም ጥያቄው። አክቲቬሽን ኢነርጂው ማክሲመም ነው ሁልጊዜም አክቲቬትድ ኮምፕሌክስ ላይ ማለት ነው። it occur only in endothermic reaction endothermic reaction ላይ ብቻ አይደለም በኤንዶም በኤክዞም ይኖራል ማለት ነው። ስለዚህ it occur at the transition state of the reaction is the answer. Question 20. For the reaction ይሄ ተሰጥቷቸዋል። ይሄ reaction the rate of disappearance of C2H6 ወይም ኢቴን ይሄን ነው የተጠየቃችሁት። is እንዴት መስራት እንዳለ አብረን እናያለን። B C D ምርጫዎቹ እነዚህ ናቸው። ኦኬ አብረን መልሱን እንስራ። እናንተ ፓውዝ እያያችሁ በደንብ መመልከትና ከዛ መልሱን መረዳት ትችላላችሁ። የተሰጠ ምንድነው 2C2H6 plus 7 mole of oxygen give us 4 mole of carbon dioxide plus 6 mole of water ነው። ስለዚህ ጥያቄው ምንድነው the rate of disappearance of ethane related to the other ነው። ዲስአፒራንሱን መግለጽ ሪአክታንቱ ኦልዌይስ ዲስአፒር ነው፣ ፕሮዳክቱም አፒር ነው የሚባለው። ስለዚህ ሬቱን ሲገልጹ ሬት ኤክስፕሬሽን ኢን ተርምስ ኦፍ ዋት ስቴሽኖሜትሪክ ኮኤፊሺየንት ኢንትራንስ ኤግዛም ላይ አይቀርም። ስለዚህ ማይነስ ኮንሰንትሬሽን ኦፍ C2 እዚች ላይ H6 ኦቨር ዋት 2 ቼንጅ ኢን T ትላላችሁ። ይሄ ደግሞ ከማጋ እኩል ነው ከማይነስ ኮንሰንትሬሽን ኦፍ ዋት ኦክሲጅን ኦቨር ዋት 7 ቼንጅ ኢን T ነው። ይሄ ደግሞ ከማጋ እኩል ይሆናል ማለት ነው concentration of carbon dioxide over 4 change in T ነው። ይህ ደግሞ በስተመጨረሻ ላይ concentration of water over what 6 change in T ይሆናል ማለት ነው። እና ጥያቄው rate of አሁን ይሄ የrate of disappearance of ኢቴን ከሌሎቹ ምን ሊሆን ይችላል ነው። ትሩ የሆነውን እንዲመርጡ ነው። ይሄ እዚህ ላይ እንደፈለጉ መቀየር ይችላሉ። ስለዚህ የተጠየቃችኋት ይችን ፓርት ሪሌቲቭ ቱ ዘ አዘር ነው። ስለዚህ እሷን ለማግኘት ሁሉንም በሁለት ማብዛት ትችላላችሁ። ብቻዋን ለማስቀረት ከፈለጋችሁ
ሁሉን ማብዛት። ስለዚህ በሁለት እችን ስታበዟት ትጣፋና ሁለት በሁለት ተጣፍቶላችሁ ሌሎቹን በሁለት ብታበዙ የሚመጣው መልስ መመልከት ይችላልላችሁ። ሬት ኦፍ ዲስአፒራንስ ኦፍ ኢቴን which is equal to 2 over what በሁለት ስታበዟት እቺ 7 ሬት ኦፍ ዲስአፒራንስ ኦፍ ኦክሲጅን ነው። ሌላኛው ደግሞ ይሄ ደግሞ ከማጋ እኩል ነው ማለት ነው ከ2 over what 4 ሬት ኦፍ ዲስአፒራንስ ኦፍ አፒራንስ ኦፍ ካርቦን ዳይኦክሳይድ። ይሄ ደግሞ ከማጋ እኩል ነው ማለት ነው ከ2 over 6 ሬት ኦፍ አፒራንስ ኦፍ ዋተር ጋር አንድ አይነት ነው ማለት ነው። አሁን ይሄ ከኦክሲጅን ጋር 2 over 7 ነው። ከእንትና ጋር ደግሞ ከካርቦን ዳይኦክሳይድ ደግሞ 1 over 2 ነው half ነው የሚሆነው። ከወተር ጋር ደግሞ 1 over 3 ነው 2 over 6 ማለት 1 over 3። ስለዚህ ወደ ምርጫ እንግባ። ኢኳል the rate of disappearance of oxygen አይሆንም። ስቶይቺዮሜትሪክ ኮኤፊሺየንቱ እኩል እስካልሆነ ድረስ እኩል መሆን አይችልም። it is twice the rate of appearance of carbon dioxide no half ነው የሚመጣልን። C it is 1/3 of rate of appearance of water it is true ምክንያቱም ይሄን በሁለት 2 over 6 ስለመጣልን 1 over 3 ነው። D it is 7 times the rate of disappearance of oxygen so the answer is C። ለዛሬ ይበቃናል። በቀጣዩ የትምህርት ቪዲዮ ደግሞ ከኩዌሽን ነምበር 21 እስከ ኩዌሽን ነምበር 40 ያለውን እንደዚህ ሰፋ አድርጌ አብራራላችኋለሁ። እናንተ ብቻ ለጓደኞቻችሁ ሼር በማድረግ ኬሚስትሪን በደንብ ሰርታችሁ የተሻለ ውጤት ማምጣት አለባችሁ ማለት ነው። ቸር ሰንብቱ።